በዚህ ሀሩር ንዳድ በሆነበት ምድር ጨለማን ገፎ ብርሃንን ለመለገስ በራስ ላብና ቁጭት እየተገነባ ባለው የታላቁ የኢትዮጵያ ህዳሴ ግድብ ኢትዮጵያውያን በጉጉት ሲጠብቁት የነበረውና ከግድቡ ብርሃናቸውን ያዩበት ክስተት ሆኑ ተመስግበዋል የአባይ ወንዝ የበረከት ውሃው ሞልቶ ሲፈስ ያዩ የዚህ ትውልድ ኢትዮጵያውያን ከዛሬ ጀምሮ ከአባይ ውሃ የሚቀዳ ብርሃንን ማየት ጀምረዋል በአባይ ውሃ ላይ ከቁጭት የመነጨ ቀረርቶና ዘፈን መነሻነት አክትሞ ዛሬ ላይ የብርሃን ቋት ሆኗል ያሉት የታላቁ የኢትዮጵያ ህዳሴ ግድብ ዋና ስራ አስኪያጁ ኢንጂነር ክፍሌ ሆሮ የተገኘው ድልም የኢትዮጵያውያን የዘመናት ህልምን ያሳካ መሆኑን አንስተዋል የህብረተሰቡ ኑሮ ለመለወጥ ለሚደረገው ጉዞና ለሀገራችን ኢኮኖሚ አስተዋጽኦ ለማድረግ በመብቃቱ ይህ በእኛ ትውልድ የአባቶቻችንን ህልም ለማሳካት በመቻላችን ኩራትና ደስታ ይሰማናል የግድቡ ግንባታ በአራት ዓመታት ይጠናቀቃል ቢባልም በወቅቱ ሲመሩ በነበሩ አካላት በነበረው የአሰራር ጉድለት ምክንያት ግንባታው መዘየቱን ያነሱት ኢንጂነር ክፍሌ ሆሮ ይህም ሀገሪቱን ዋጋ እንድትከፍልና ከራሱ መቀነት ፈቶ በሚገነባው የኢትዮጵያ ህዝብ ዘንድም ተስፋ እንዲያጣ አድርጎት ነበር አስታውሰዋል እንደዚህ አይነት ጉዙፍ እና ውስብስብ የግንባታ ስራ በስራው ልምድ ለሌላቸው ኩባንያዎች ቀርቶ ለዘመናት ልምድ ያካበቱ ኩባንያዎችም አብዛኛዎቹ በተባለው ጊዜ ለማጠናቀቅ ከፍተኛ ፈተና ይሆንባቸዋል ይህ በበቂ ጥናት ላይ ያልተመረመረቆዘ የወቅቱ የመንግስት ውሳኔ ሀገሪቷን ከፍተኛ ዋጋ አስከፍለዋታል ይህ መዘግየት የፕሮጀክቱን መጠናቀቅ በጉጉት በሚጠብቀው መላው ህብረተሰብ ላይም ከፍተኛ ተስፋ መቁረጥን አስከትሎ እንደነበር አይዘነጋም አባይ ከዛሬ ጀምሮ ሌላ ገጽታ ሌላ የታሪክ እጥፋት ውስጥ ገብተዋል ያሉት ዋና ስራ አስኪያጁ በብዙ ፈተናዎች መካከል አልፎ ዛሬ ላይ የተስፋ ምልክት የሆነው ብርሃን ከብዙ ትግል በኋላ መገኘቱን አውስተዋል በዚህ ሂደት ውስጥም የለውጡ መንግስት የሰጠው የበሰለ አመራርና ክትትል ፕሮጀክቱ ገብቶበት ከነበረው የቁልቁለት ጉዞ የታደገ መሆኑንም ዋና ስራ አስኪያጁ ተናግረዋል ክቡር ጠቅላይ ሚኒስትር ዶክተር አብይ ሚያዛ 23 ቀን 2010 ዓ ም ኃላፊነት በተረከቡ በጥቂት ቀናት ውስጥ ፕሮጀክቱን በመጎብኘትና የፕሮጀክቱን ያለአግባብ መጓተት በመገንዘብ ማስተካከያ እርምጃ እንዲወሰድ በሰጡት አቅጣጫ መሰረት ፕሮጀክቱን በበላይነት ከሚመራው ቦርድ አንስቶ በኢትዮጵያ ኤሌክትሪክ ኃይል አመራርና በፕሮጀክቱ አመራር ላይ ለውጥ በማድረግ የሜቴኩል በማቋረጥና በሰርፉ ልምድ ባላቸው ኮንትራክተሮች በመተካት ፕሮጀክቱን ታድገውታል አሁን ላለንበት ደረጃም ለመድረስና ኃይል ለማመንጨት በቅተዋል በአለም አቀፉ የኮቪድ ወረርሽኝና ሀገሪቷ ገጥሟት ከነበረው የህልውና ዘመቻ ውስጥ ሆነን ጭምር የግድቡ ግንባታ እንዳይስተጓጎል ሲሰራ ቆይተዋል ያሉት ኢንጂነር ክፍሌ በተለይም መንግስት በሰጠው ትኩረትና ክትትል ዛሬም ቢሆን በፈተናዎች ውስጥ ጭምር እየታለፈ ድል ተገኝቷል ብለዋል ግድቡ በ13 ተርባይኖች ና በግድቡ በሚጠራቀመ ውሃ አማካኝነትም አምሳ ሜጋዋት ሀይል ያመነጫል ያሉት ዋና ስራ አስኪያጁ በአመትም 15760 ጌጋዋት ኃይል ያመነጫል ብለዋል ግድቡ ሲጠናቀቅ 17 ቢሊዮን ሜትር ኩብ ውሃ ይይዛል ያሉት ዋና ስራ አስኪያጁ ከኃይል ማመንጨት በተጨማሪም የተለያዩ ኢኮኖሚያዊ ትሩፋቶችን ያስገኛል ብለዋል ግድቡ ሲሞላም ውሃው የሚተኛበት ስፍራ ከግድቡ ወደ ኋላ እስከ 240 ኪሎ ሜትር የሚደርስ ርዝመት ይኖረዋል በውስጡም ብዙ ደሴቶች የሚፈጠሩ ሲሆን ከኤሌክትሪክ ኃይል ማመንጨት ባሻገር ለአሳ ምርት ለመዝናኛ ና ለትራንስፖርት አገልግሎት የመዋል ከፍተኛ እድሎችን ይዞ ይመጣል የፕሮጀክቱ አጠቃላይ አፈጻጸም አሁን ላይ 84 በመቶ መድረሱንም ዋና ስራ አስኪያጁ ጠቁመዋል በአሁኑ ሰዓት የፕሮጀክቱ አፈጻጸም ከ84 በመቶ በላይ ስደርስ ከ163 ቢሊዮን ብር በላይ ወጪ ተደርጎበታል ይህም ከኢትዮጵያውያን ኪስ እና ከመንግስት ኪስ እንጂ አምስት ሳንትም ድጋፍ የተደረገበት ነገር የለውም በግድቡ ግንባታ እስካሁን ከ ሺህ እስከ 10000 የሚደርሱ ኢትዮጵያውያንና 500 የሚጠጉ የውጭ ሀገራት ዜጎች እንደተሳተፉበትም ተጠቁመዋል